ሰላም ጤና ይስጥልኝ ተመልካቾቻችን። ካርስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የፊት ገጽ ፕሮግራማችን ተጀምሯል። የፊት ገጽ ፕሮግራማችን በተለያዩ የሀገር ውስጥ ጉዳዮች እንዲሁም ከውጭ የምናነሳቸው ጉዳዮች ይኖራሉ። ለተከታዮቹ ደቂቃዎች አብረናችሁ የምንቆየው ዳንኤል መኮንን እንዲሁም ዳዊት ብርሃኑ አብነት ታምራት አብረናችሁን ቆያለን። ካፍታ በኋላ سنመለስ ወደ ጉዳዮቹ የምናልፍ ነው የሚሆነው። አሁንም አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ለዛሬ ቀዳሚ አድርገን የወሰድነው ጉዳይ አለ። ይህም ጉዳይ የሚሆነው የሚወስደን ፍትህ መጽሔት ላይ እርዳታ በሚል በዋጋ የለገሰ የተዘጋጀ ሰፋ ያለ የዳሰሳ ጽሑፍ ነው። በዚህ ጽሑፍ ላይ በተለያዩ ጊዜ ኢትዮጵያ ውስጥ የገጠሙ ነገሮችን ወይም ባለም አቀፍ ችግሮች ሲገጥሙ ቀድሞ የሚደርሱ የሰብአዊ እርዳታ ድርጅቶች ናቸው። እነዚህ የሰብአዊ እርዳታ ድርጅቶች ግን በተለያየ ጊዜ የሚነሱ ሐሳቦች አሉ። በተለይ ሰብአዊነትን ከጦር ወገንተኝነት ጋር አርጎ የማሰብ በሰብአዊነት ሰበብ ደግሞ የሚገጥሙ የሚከሰቱ ነገሮች አሉ። ያንን ተገናርገው የሚገቡበት ነገር አለ። እስቲ እንደው የሀገራችንንም የሰብአዊ እርዳታ ታሪክን ከንጉሱ ጀምሮ እስከ ደርግ ያለውን እስካሁን ያለውን ይዞ የወጣው ጽሑፉና ወደዛ እስቲ መነሻ አርገን የምናነሳቸው ነገሮች ካሉ ታሪካዊ አመጣጡ ማናችሁ ትጀምራላችሁ? እሺ ዋጋዬ፣ እንግዲህ በተለይ እንደዚህ ደርዛለው የምንላቸው ጽሑፎች ያበረከቱልኝ ባለፉት ሁለት አመታት ትልቅ ጋዜጠኛ ነውና በዚህም ጉዳዩ የምርም ልብ ሊባል የሚገባ ጉዳዮች አንስቷልና ሳነሳቸው ነጥቦች አሉ። በተለይም አሁን ከ66ቱም ከዛ በኋላ 77ቱም ምርሃብ ላይ የነበሩ የእርዳታ አቅርቦቶች ትግራይ ክልል በየቼ ኢትዮጵያ አካባቢዎችም የነበሩትን አንስቶ ነበርና ከዛ ጋር በተያያዙ ደግሞ ዋና ጉዳይ ተደርጎ ያነሳው ጉዳይ ከበርዳታ ሰበብ የጦር ድጋፍ የማድረግ የበሰው የእርዳታ ሰበብና የተነሳው ለምሳሌ በደርግ ጊዜ እንደውም በጣም በትልቁ ጉዳይ ገልጽ የሆነ በተለይም ብዙ ጊዜ አሁን ለጉዳያችን እናነሳው ያለም የምግብ ምገባ ፕሮግራም ይባላል ወርልድ ፉድ ፕሮግራም ይባላል የዩኤን ኤጀንሲ ብዙ ጊዜ አሁን ሀገራት ላይ በተለይም እንደዚህ ችግር ባለባቸው ሀገራት ላይ ቀጥታ ምግብ አያደርስምና ወይ ደግሞ የምገባ ጉዳዩን ቀጥታ ወደዛ አያቀርብም። አካባቢ ላይ ያለ ኤጀንሲዎች ከዛ ወይ ደግሞ የመንግስትና ሌሎችም ደግሞ አሁን በደርግ ጊዜ በነበረው ኬዝ የህወሓትን ኃይሎችም የማከፋፈል ስራው እንዲሰሩ የማድረግ ጉዳይ ነበርና ከሱ ጋር አሁን ዋጋ የሚያነሳቸው ነገሮች ነበሩ። እዛ አካባቢ ላይ ሲሰሩ የነበሩ ስራዎችና በዛ ጉዳይ ካነሳን አሁን ለምሳሌ አሁን ማለት ብዙ ሰው ምናልባት የታሪክ ንባቡም ጥሩ የሆነ ሰው ሊያውቀው የሚችለው ጉዳይ በፊት በደርግ ጊዜ በነበረው ሁኔታ የህወሓት ኃይሎች ትላልቅ እነዚህ የሚመጡ የእርዳታ ስንዴዎችንም ወይ ደግሞ ዱቄትም በተለይም ሱዳን ገበያ ላይ አውጥቶ ሸጦ በምላሹ ደግሞ መሳሪያ ማግዛት ሁኔታዎች ይታዩ ነበርና አሁን የሱ አይነት ሁኔታ ተመልሶ ሊፈጠር ነው አይት ነገር ይሄ ነገር ደግሞ ይታሰብበት ይችላል ይገባልም የሚል ነጥቦች አንስቷልና እንደዛ ይመስልኛል አሁን የተነሳው ጉዳይ። ጥሩ እንግዲህ አሁን ታሪካዊ አመጣጡን በተለይ ያነሳና በደርግ ጊዜ በንጉሱም ጊዜ የተፈጠሩ ነገሮችን በዛ ተገናርገው የሚፈልጉትና ካለ መደገፍ ሐሳብ ነበር። እስቲ ወደ አሁኑ እንምጣና በትግራይ ክልል እየተፈጠረ ባለው ቀውስ ላይ የተለያዩ ከሰባ በላይ የዓለም አቀፍ እርዳታ ድርጅቶች አሉና የተወሰኑት ግን ከወገንተኛነት ይታይባቸዋል ከድጋፍ አሰጣጡ ጋር ተያይዞ። በተለይ የትግራይ ክልል ላይ የነበሩትን ጉዳዮች እርዳታው ቀጥታ በአውሮፕላን ይድረስ የሚል ከህዋት በኩል ይነሳል በሱዳን በኩል ቦርደር ይከፈት የሚልና እንደው ምንድነው እንድምታው እዚ ላይ ማለት ይቻላል? በመጀመሪያ ፍትህን በስክሪናችን ላይ ከቨሩን ያሳየን እንዳለ ነው እርዳታ የሚለውን ነገር ያስቀመጠበት መንገድ በጣም የሚገርም ነው። እርዳታ አለ ዳታ አለ ሁለቱ ቃላቶችን አንድ ላይ ስታገናኛቸው እኔ የፍትህን የፊት ገጽ የሚሰራው ሰውዬ በጣም ጎበዝ ነው። እርዳታ የሚሰጡ አካላቶች አንዳንድ ጊዜ ኤድ ፖለቲክስ ይሉታል፣ ሂዩማኒታሪያን ፖለቲክስ ይሉታል። እርዳታ ሲመጣ ወይ ደግሞ አንዳንድ ቦታ ላይ ችግር ሲፈጠር፣ ተፈጥሯዊም ሆነ ሰው ሰራሽ ችግሮች ሲፈጠሩ በመጀመሪያ የሚደርሱት የተቀመጡ አካላቶች አሉ። ልክ እኛ ሀገር ላይ አሁን እሱ ቀደም ብሎ እንደገለጸው አይነት ማለት ነው። ወደኋላ ተመለስ 1966ቱ ረሃብ ላይም ስትመለከት፣ ደርግ በመጣበት ሰዓት 1977 1983 እነዚህን ዘመናቶች ይዘ ስትመለከት ኢትዮጵያ ውስጥ ችግር በተከሰተ ሰዓት ወዲያው የመጡ እንደውም እኮ አንዳንዶቹ ድርጅቶች ኢትዮጵያ ላይ መሰረት አድርገው የተፈጠሩ ናቸው፣ አንዳንዶቹ የእርዳታ ድርጅቶች ማለት ነው። ለዚህ እኔ መነበብ አለበት ስለ እርዳታ ድርጅቶች ይሄ የሰብአዊ መብት
ተሟጋችነን ለልማት ነው የመጣነው የሚሉ የውጭ ተቋማትን በተመለከተ እኔ አንድ መጽሐፍ መጠቆም ፈልጋለሁ። የግራሃም ሃንኮክ ሎርድስ ኦፍ ፖቨሪቲ የሚለው በጣም ደና አድርገው ነው የሚገልጻቸው። በቃ በኢትዮጵያ ላይ እንዴት አድርገው እንደተጫወቱብን፣ እንዴት አድርገው አሜሪካውያኖቹ መንግስት ለመቀየር እንዴት እርዳታን እንደሚጠቀሙበት መመልከት ትችላለህና አሁንም ግራሃም ሃንኮክ የሚናገረው ነገር አለ። ለምሳሌ ምን ይላል? ብዙ ጊዜ ስትመለከት የውጭ እርዳታ ሲመጣ ለኛ በጎ አስበው ደግ አስበው ለኛ ራርተውልን ይመስላል። ነገር ግን ጉዳዩ እሱ አይደለም፣ ፖለቲክስ ነው። የውጭ እርዳታ በዚህ ዘመን በዚህኛው ሚሊኒየም እርዳታ አንደኛው የውጭ ፖሊሲ ማስፈጸሚያ መሳሪያ ነው። የውጭ ፖሊሲያቸውን ሊያስፈጽሙ ሲፈልጉ እርዳታ ነው የሚልኩልህ። በእርዳታ ስም ብዙ ነገር ተከትሎ ይመጣል። ለምሳሌ እንመለስና ወደ ትግራይ ክልል። ከዚህ በፊት ትግራይ ሄደን ነበረ፣ መቀሌ ማለት ነው፣ ስራዎችን ለመስራት ምናልባት ከሁለት ወር ከሶስት ወር በፊት ያረፍንበት ሆቴል ነበረ። ያረፍንበት ሆቴል ላይ የነበሩ የመኪናዎች ብዛት ልነግርህ አልችልም። እጅግ በጣም ብዙ መኪናዎች አሉ። እና ጠጋ ብለን ሪሴፕሽኑን ጠይቀነዋል፣ እንዴት ነው ነገሩ ብለን ማለት ነው። እና ለአንድ ቀን አዳር የሚከፈለው ገንዘብ ክፍያው ብዙ ችግረኛን የሚረዳ ነው። ለአንድ ሰው የሚከፈለው ክፍያ ይሄ አበል ደሞዝ እየተባለ የሚከፈለው ክፍያ እጅግ በጣም ብዙ ነው። ሶስት ቀን የቆየ ነው መቀሌ ከተማ ላይ አክሱም ሆቴል። አክሱም ሆቴል በቆየንባቸው ሶስት ቀናቶች ስንወጣ ስንገባ ከወንበራቸው የማይነሱ ላፕቶፓቸውን ሲጎረጉሩ የሚውሉ በጣም ብዙ ሰዎች አሉ። በዛው ርቀት ግን ከዚህ በፊት ቅድሚያ ለሰብአዊነት ብለን የሰራ ነው ፕሮግራም ላይ ከዛው ርቀት ትንሽ ሄድ ብላ 500 ሜትር ሳይሞላ ወጣቶች ጀሪካን ይለምኑ ነበር። እዛው ደግሞ ምንበላው አጣን እያሉ የሚያለቅሱ ነበሩ። እዚች ጋር ምንድን ነው የምትመለከተው? እዛ የገቡት እርዳታ ለመስጠት አይደለም፣ በቃ በግልጽ የሆነ ነገር ለማስፈጸም ነው እንጂ ከነሱ 500 ሜትር ርቀት ላይ የተራበ የተቸገረ ሰው እያለ እነሱ እዚህ ሎቢ ቁጭ ብለዋል። ስለዚህ ምንድነው የሚያሳይህ ይሄ ነገር? የእርዳታ ድርጅቶች የሆነ ነገር ይዘው ሲመጡ ሎርድስ ኦፍ ፖቨሪቲ ብሏቸዋል። በቃ የድህነት ጌቶች ማለት ነው። ስለዚህ የሆነ ችግር ሲኖር ትግራይ ላይ አሁን ችግር አለ እንዳለ ሰባ ምናምን እዛ ናቸው። ከትግራይ የማያንስ በወቅቱ መተከል ላይ ነበር፣ ኦሮሚያ ክልል ላይ ነበር፣ ደቡብ ክልል ነበር፣ አማራ ክልል ነበር። ግን ወደዛ ዞሮ አላዩም። እና ብዙ ጊዜ እነዚህ የእርዳታ ድርጅቶች የሚሮጡት የሚሄዱት የውጭን መንግስት ስራ ለመስራት ነው፣ የፎሬን ፖሊሲ ማስፈጸሚያ ሆኖ ነው። እና ከዛ በተጨማሪ ደግሞ ብዙ ጊዜ ይዘዋቸው የሚመጡትን ገንዘብ ከተመለከትክ የሚደርሱት ጥቂቱ ነው፣ በጣም ጥቂቱ ነው ወደ ታች የሚያወርዱት። አብዛኛው ገንዘብ የሚውለው መጽሔቱም ላይ ስለዘረዘረው ነው። ዋጋዬ ይሄን አክል ሰው ቀጥረዋል፣ ይሄን አክል ሰው ገንዘብ አምጥተዋል ምናምን ይላል። ግን አብዛኛው ገንዘባቸው፣ አብዛኛው እርዳታቸው፣ አብዛኛው የሚያገኙትን ገንዘብ የሚያውሉት በአስተዳደር በመኪና እና በተለያየ ነገር ነው እንጂ ግራውንድ ላይ ታች ላለው ማህበረሰብ የሚያደርሱት ነገር እዚች ጋር በመጨረሻ ልነግር የምፈልገው በጣም የሚገልጻት ነገር አለች። ግራሃም ሃንኮክ ከእያንዳንዱ $10 ለእርዳታ ተብሎ ከሚሰበሰብ ከእያንዳንዱ $10 $7 የሚሄደው ወዳደጉት ሀገራት ወደ ኋላ ነው የሚመለሰው። እቃው ከዛው ነው የሚገዛው፣ ወደ ኋላ ነው የሚመለሰው ለአስተዳደር ተብሎ። እንደውም ኦክስፋም ብሎ ይገልጸዋል። ኦክስፋም በአንድ ወቅት ከሰበሰበው ገንዘብ 1966 ላይ ከሰበሰበው ገንዘብ 0.02% ነው ለተረጂ ያደረሰው። ስለዚህ እነዚህ ድርጅቶች ሲመጡ ወደ እኛ ሀገር ወደ ሆነ ቦታ ሲመጡ ለእኛ አስበው ሳይሆን የራሳቸውን ፎሬን ፖሊሲ ለማስፈጸም የራሳቸውን ፍላጎት ለማስፈጸም ነው። እና ቅድም እሱም እንደገለጸው የሚፈልጉት ነገር ስላለ ነው ወደ ትግራይ የሚሯሯጡ። መልካም፣ እንደው ጠቅለል እናርገውና አሁን በተለይ ችግሩ አለ፣ ድጋፉም ደግሞ ያስፈልጋል። መንግስት ግን በምን መልኩ ነው አሁን ይህንን ሁለቱን ፍላጎቶች በተለይ ህዝቡ ጋር ንጹሐኑ ጋር እርዳታው መድረስ አለበት፣ በዚህ በኩል ደግሞ የእርዳታ ድርጅቶች አሻጥር አለ ከጀርባ የሚሰሩት እና መንግስት ምንድን ነው እያደረገ ያለው እዛ አካባቢ የሚለውን ነገር የተወሰነ ነገር ጠቅለል አድርገን ብናነሳ። ዳኒ በጣም በአሪፍ ሁኔታ አንስቶታልና በተለይም አሁን ምናልባት የሱ ነጥብ ለማጠናከር አሁን 2008 ላይ የነበረ ዳታ ማንሳት ይችላል። የዓለም ገባ ፕሮግራም ና 12% የሚሆነው እርዳታ ብቻ ነው ከእርዳታው እንትን ካለው ሶማሌ ክልል ሶማሊያ ላይ በነበረው ችግር ና እሱም አለ ና አሁን የመንግስት ጉዳይ የተነሳው ለምሳሌ በተደጋጋሚ አሁን የቀደመ ፕሪሊሚናሪ የሚባል ፍተሻ እናደርጋለን ብለዋል ና እሱ ላይ ለምሳሌ ሰሞኑንም እያየን ነው ትላልቅ ጩኸቶች እንደዚህ አልተፈቀደልንም የሚል ና ከዚህ ቀደም በነበረው እስከዛሬ በነበረው ሂደት መንግስት እየከለከለን ነው። እንደውም አንዳንድ ቦታዎች ላይ ኢቨን አሁን እነሱ አጥፊ ሆነው የተገኙበት ለምሳሌ የዩኤን ሰራተኞች ከዚህ በፊት እንግዲህ የኢትዮጵያ መንግስትን ባወጣው መግለጫ ይሄ የፍተሻ ጣቢያዎችን ሰብሮ እስከሚሄድ ድረስ ትግራይ ላይ በተነበረበት እንደዛ ሲኬር ነበር ና የአሁን ባለ ሁኔታ ምንድን ነው እርዳታ ቀድሞ ፍተሻ ይደረግ ነው የሚለው እንዲሁም ለማንሳት በዓለም አቀፍ የጄኔቫ ኮንቬንሽንም በዛ የተፈቀደ ነው። አሁን እዛ ላይ አርቲክል 21 ላይ ያለ የተዘረዘረ አለ መንግስታት የሚመጣው እርዳታ ወይ ደግሞ ወደዛ የሚሄደው እርዳታ ያህን አካባቢ በሚሊታሪ ወይ ደግሞ በሌላም
አይስ መንገድ እንደሚያጠናክር የታሰበ ከሆነ መንግስትም የትኛው ማይታ ከሁለት አንድ የሆነ አካል ቀደም ፈተሻ ማድረግ ይችላል። አንድ ሶ ይሄ ህጋ አይደለም የተከለከለው የሚለው ነገር ውሃም ይቋጥር ክርክር አይሆንም ማለት ነው። ሌሎች ደግሞ ለምሳሌ እስካሁንም ድረስ በነበረው አሁንም መነሳት ያለበት የኢትዮጵያ መንግስት ትልቅ እጅ ያለውን እርዳታ አሁን 70 ምናም ቢባልም ከዚህ ፊትም እስከተነሳው ትግራይን እንደገና ሪቪውልድ ለማድረግና ምንድነው ደግሞ መልሶ ለመገንባት ለማቋቋም እስከ 100 ቢሊዮን ብር አወጣን ተብሎ በመንግስት የወጣ መግለጫዎች ነበሩና እሱን ሳንረሳ እሱን ይዘን ደግሞ ላይክ ምን እንደባቸው እንትኖች አሉና ምንድነው እየተሰራ ያለው ለምሳሌ እነዚህ ሰዎች አሁን ቅድም ዳንኤል እንዳነሳው እና ማን ነው ላይክ ከጀርባቸው አሰልፎ በተረጋጋሚ እና ያለ ለምሳሌ ህዋት እነዚህ እንትኖች ገና ልክ መቀሌ እንደያዘ ዳታ እንደቀርቡ ያልተገደበ አክሰስ እንሰጣለን ሲል ዝም ብሎ አሁን እንደው ለህዝብ እርዳታ የፈለግ ብቻ አይደለም በዚህ ውስጥ የሚመጣ ይሄ ሌጂቲሜሲ ያለ ለምሳሌ ቀጣ ያለም እና ዩኤንም እና ሌሎችም የሰባይ እርዳታ አቅርቦቶች የሚሰሩ ድርጅቶች ቀጣ እነዚህ እንትን ሲሏቸው ሲያገኙዋቸው የነሱን ስቴትመንት ሲወስዱ ሄደው እርዳታ በነሱ በኩል ሲከፋፈል ለዚህ ኃይል አሸባሪ ተብሎ ለተፈረጀ ወይ ደግሞ ሌላ የትኛውም ዓለም ላይ ቢሆን እንዳማጽ እንዳሸባሪ የሚታየው ኃይልን ሌጂቲሜሲ መስጠት በተረጋጋሚ ብዙ ሀገራት ላይ አሁን ለምሳሌ ይደረጋል። ደቡብ ሱዳን ላይም ከዚህ ፊት እንዲሁም የዩኤን ሁላ ከደቡብ ሱዳን ጋር ስምምነት ገብተው ነበር። እነዚህ ነገሮች ላልተገባ አላማ የሚውል ከሆነ እርዳታውን የመመለስ ወደኋላ የመቀልበስ አይነት እናደርጋለን ተብሎ አግሪመንት ገብተው ነበርና ለህወሓት ኃይሎች ይሄ እርዳታ እንትኖችን መሰብሰብ እና ደግሞ ዓለም አቀፍ ተቋማት እንትማ ሌጂቲሜሲ መግዣ ነው። ይሄ ቅቡልነት አሁን አንድ ራሱን ችሎ እንደ ህጋዊ ኢንቲቲ ነው። ለምሳሌ አደራድሩን ሲሉ ወይ ደግሞ እንደራደራለን ወይ አሜሪካዎችም ሌሎችም እንደራደራለን ሲሉ ይሄን ኃይል ልክ እንደ ሌጂቲሜት የሆነ ህጋዊ እንደሆነ እንዳልነው ነው። ከዚህ ፊትም እዚህ ፕሮግራም ላይ አንስተናል ነው አግሬሰር እንደሆነ ቀድሞ ጥቃት ፈጻሚም አሸባሪ ተብሎ የተፈረጀ እና የውስጥ ጉዳይ መሆኑም እስኪረሳ ድረስ ኢንተርናሽናላይዝ ለማድረግም እየተሰራ ነው። አሁን በመንግስት ጉዳይ ምንድን ነው ሊሰራ የሚችለው ምንድን ነው ሊሰራ የሚገባው ከተባለ እነዚህን ነገሮች መስመር የማሳድ ለምሳሌ የዩኤን የሰብአዊ መብቶች ኮሚሽን ከዚህ ፊት የሚያወጣቸው መግለጫዎች ነበሩ። ከዛ ደግሞ አሜሪካና አውሮፓ ህብረት የእነሱን መግለጫዎች ተቀብለው ለምሳሌ እርዳታ ድርጅቶች መሬት ላይ ያሉት እርዳታ ድርጅቶች አካውንት ወይ ደግሞ የእነሱን ምንድን ነው ድምፅ እንደ እውነት ተቀብሎ በኢትዮጵያ ጉዳይ ያላቸው ወይም ፖሊሲም የአገራዊ አፈጻጸም ጉዳይ ከዛ ነው የሚያነሱት። ና እዛ ላይ እንዳልን ነው ለምሳሌ መረጃዎችን አሁን የተሰራ እንትን አለ ኔትወርክ አለ ለምሳሌ ይሄ ብሔራዊ አደጋ ስጋት አመራር ኮሚሽን አለ። ለምሳሌ አሁን ረሃብ ገባ ብለው ሲጮሁ ከዚህ ውጪ አሁን የመጀመሪያ የነበረው እነ ዩኤስኤድም አባል ናቸው የዚህ ኔትወርክ ና የነበረው ተስማምተው የጋራ የሆነ አናሊሲስ ሰርተው አሰስመንት ተሰርቶ ነው መግለጫ ይሰጠ እነ ዩኤስኤድ ግን እና ሌሎችም የረሃብ ስጋት አለ ሲሉ ከዚህ ውጪ ከዚህ ከነበረው ኔትወርክ ወይ ደግሞ ከዚህ ከነበረው መስመር ወጥተው ነው ሶ እነዚህ ኖች ወደ መስመር የማስገባት ከዚህ ፊትም ደጋግመን እንደምንሰው ይሄ ምንድነው ገዢ የሆነውን ሀቲት ወይ ደግሞ ገዢ የሆነውን ናሬቲቭ የማስቀመጥ ጉዳይ በተለይ በእርዳታ ጉዳይ እንዳልነው ነው። ለምሳሌ ምን ያህል ትግራይ መልሶ ለመገንባት ሲሰራ የነበረ እንደውም ኢቨን አሁን ቴሌኮም ምናምን ይባላል ና የቴሌኮም ለማስተካከል እርዳታ ድርጅት ሰራተኞችም ሌሎችም የተገደሉ ነበር አሁን በህወሓት ኃይል እንደገና ደግሞ አሁንም ሰሞኑን እርዳታ የማስተጓጎልም ነገር አለ ሲባል ነበርና ይሄኛውን በመንግስት በኩል እንዳልነው ነው አንድ ቅድም ዋጋይም እንደነሰው ተመልሶ ያ መንገድ እንዳይመጣ ማስተካከል፣ ሁለተኛው ደግሞ ይሄ ናሬቲቭን የማስተካከል ስራ መንግስት ሊሰራ ይገባል። ጥሩ እንደው እዚሁ ላይ ትንሽ ጠቅለል ለማድረግ ያህል በተለይ የማይጸብሪ ካምፕ ጉዳይ አሳሳቢ እንደሆነ የስደተኞችና የከስደት ተመላሾች ኤጀንሲ ጠቅሷል። እና ዳባት ወረዳ ላይም ይገንባ የተባለ ካምፕ አለ እና እዛ ካምፕ ላይ በትክክልም ለታሰበለት ለኤርትራውያኑ ነው የሚውል የሚል በጥያቄ መልክ በእርግጥ ጽሁፉ አልተጠናቀቀም፣ ቀጣዩ ሳምንት የሚቀጥል ነው የሚሆነው። እና እንደው እዚህ ላይ ጠቅለል ያለ ሀሳብ የምታነሳው ነገር ካለ ዳንኤል? አሁን መማር ነው እነዚህ ድርጅቶች እነዚህ ተቋማቶች የድህነት ጌቶች የምንላቸው ማለት ነው። ጠቅለል አድርገን እንደውም እኮ ይቁሙ ነው የሚለው እርዳታው ራሱ ቅድም እሱ እንዳለው ቀጥታ ለምሳሌ እነዚህ ሰዎች እነዚህ ድርጅቶች ገንዘባቸውን የሚያገኙት ከአሜሪካን ከአውሮፓ ታክስ ፔየሮች ነው፣ ከታክስ ከፋዮች ነው። የሚሰጠው ሰው ገንዘቡን የሚከፍለው ገንዘቡን ለእነዚህ እርዳታ ሰጪዎች የሚያደርሰው ድርጅት ግለሰቦች በጎ ፈቃድ አላቸው፣ ጥሩ ነገር አላቸው፣ ለተራቡ ለተቸገሩ፣ በጦርነት ውስጥ ላሉ ማህበረሰብ ያንን ነገር ለማድረስ ማለት ነው። ነገር ግን በእነዚህ ድርጅቶች በእነዚህ ተቋማቶች መሀል ላይ ኮራፕት ይደረጋል። ስለዚህ ያንን ለማስቆም ቀጥታ ግንኙነት ቢደረግ አይነት ነገር ነገር ነው በብዙዎቹ ኤድ ላይ ከሚሰሩ ምሁራኖች የሚናገሩት። ስለዚህ እንደዚህ አይነት ነገር ላይ እንዳይመጣ እነዚህ ድርጅቶች በተለይ ደግሞ ከቀዝቃዛው ጦርነት በነበረበት ዘመን አሜሪካኖቹ እነዚህ የምዕራባውያን ብለምትጠራቸው ሀገራቶች የማይፈልጉትን ሀገር ለመፈረካከስ የተጠቀሙበት መሳሪያ ነው እና እኛ ሀገር ላይ ከአንድ ሁለት ሶስት ጊዜ ተጠቅመውበታል ከንጉሱ ከደርግ
ደርግና በኢህአዲግ ዘመን ተጠቅመውበታል። አሁንም ያንኑ ለመመለስ እየሄዱ ነውና ምንድነው ምንማረው ከዚህ ከኋላ ተመለሰ ያለነሱ መቀጠል አትችልም ምክንያቱም አሁን ያለው የዓለም ስርዓትም ያንን ስለማይፈቅድልህ ማለት ነው። ስለዚህ መንግስት ካለፉት መንግስታት ስህተቶች ምንድነው ሊማር የሚችለው ከዛ ደግሞ ምንድነው ማስተካከል የሚችለው ጥንቃቄ የተሞላበት አናሊሲስ ተሰርቶ ሊገባበት ይገባል። በግልጽ እነዚህ ድርጅቶች ለህወሓት ድጋፍ ሲያደርጉ በተለያየ መልኩ ድጋፍ ሲሰጡ ይታያልና ያንን ማስቆም አለበት መቆም አለበት። እንዴት ነው መታስቆመው? ትምርት ወስደ ነው። ለምሳሌ አንደኛው የሱዳን ኮሪደር ይከፈት የሚል እንቅስቃሴ አሁን ተጀምሯል። በሱዳን በኩል እርዳታ እንዲገባ ማለት ነው። ልክ ይሄንን በደርግ ጊዜ አድርገውታል። በደርግ ጊዜ የሰሩትን ስራ አሁንም ሊሰሩት እየሞከሩ ነው። ሰው መንግስት ምንድነው የሚያደርገው? ይሄንን ነገር አስቆሞ በራሱ መንገድ ትግራይ ላይ ችግር ካለ የተራበ ህዝብ ካለ ህዝባችን ነው ሊደርስለት ይገባል። ምግብ ሊቀርብለት ይገባል። የመንግስት ሪስፖንሲቢሊቲ ነው እዛ ላለው አካል ማለት ነው። ምንም እንኳን በአሸባሪ ቡድን እጅ ውስጥ ቢሆን ማለት ነው ህዝቡ። ስለዚህ እንዴት ነው የማደርሰው የሚለው ነገር ግን ጥንቃቄ ያስፈልጋል። ወርልድ ፉድ ፕሮግራም እና ኦክስፋም የታወቁ ናቸው። የሀገርን በመንግስት ቅየራ አንድን መንግስት ዲስታብላይዝ በማድረግ የታወቁ ናቸውና እኔ ባጭሩ የምለው ምንድን ነው መንግስት አሁን ያለው መንግስት ከደርግ ከኃይለ ሥላሴ ትምህርት ወስዶ የተሻለ ነገር ለመስራት እና ከነዚህን ድርጅቶች እንቅስቃሴ ተቆጣጥሮ ወደ ተሻለ ነገር እንዲያቀርቡ ለማድረግ የተጠናከረ ስራ መሰራት አለበት የሚል እምነት አለ። ጥሩ ተመልካቾቻችን፣ የፊት ገጻችን አሁንም እንደቀጠለ ነው። በተከታይነት ሌሎች ጉዳዮች ይዘን እንመለሳለን። የዋጋ የጽሁፍ ቀድመንም እንደገለጽ ነው ሳምንት የሚቀጥል ነው የሚሆነው። እንድታነቡት ከወዲሁ እንጋብዛለን። ከአፍታ ቆይታ በኋላ ስንመለስ በሌሎች ጉዳዮች የምንመለስ ይሆናል። አሁንም አብራችሁን ቆዩ። ተመልሰናል ተመልካቾቻችን። አሁን ደግሞ ሪፖርተር ጋዜጣ በእሁድ እትሙ አዲስ የሚመሰረተው መንግስት ከተቃዋሚ ኃይሎች ጋር ሁሉን አቀፍ ውይይት እንደሚያደርግ ስለመገለጹ እንዲሁም ዮሐንስ ገዳሙ የተባሉ ጸሐፊ በአልጀዚራ ድረገጽ ያስነበቡትን ጽሁፍ አንድ ላይ የምንመለከታቸው ይሆናል። ሪፖርተር፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ሰሞኑን ከተመድ የሰብአዊ ጉዳዮች ምክትል ዋና ጸሐፊ ጋር ተመካክረው ነበር እና በዚህ ውይይታቸው ያነሷቸው ነጥቦች አሉ። ከነዚህም መካከል በቀጣዩ በመጪው 2014 ዓመተ ምህረት መስከረም መጨረሻ ላይ የሚመሰረተው አዲስ መንግስት ከተለያዩ የተቃዋሚ ኃይሎች ጋር እንዲሁም ከሌሎች ጋር ውይይት ፈጥሮ አዲስ የሆነ መንገድ የሚጀምር መሆኑን ጠቀስ አድርገው አልፈዋል እና በተመሳሳይም የአልጀዚራ ላይ ጻፉት ዮሐንስ ገዳሙ በጽሁፋቸው ዊዝ ኒው ማንዴት አቢ ካን አሸር ኒው ኢራ ኦፍ ሆፒን ኢትዮጵያ የሚል ምንም እንኳን ኢትዮጵያ በአስቸጋሪ ሁኔታ በቀጣይ በጣም ከባድ የሚባሉ ጉዳዮች ቢገጥሟትም ተስፋ አስቆራጭ ግን እንዳልሆነ የሚገልጽ ጽሁፍን ይዘው ወጥተዋል እና ዳኒ ካንተን ጀምርና የሪፖርተርን በሪፖርተር ላይ የወጣውን ጉዳይ አስቀድመህ ወደ ሌሎቹ እናልፋለን። በሪፖርተር ላይ የወጣው ምክትል ጠቅላይ ሚኒስትሩ የተናገሩት ንግግር አዲስ አይደለም። ጠቅላይ ሚኒስትሩ ብዙ ጊዜ በፓርላማም ተናግረውታል። ስልጣን እናጋራለን፣ ውይይት እናደርጋለን የሚል ነገር ተነስቷል። ግን ጠቅላይ ሚኒስትሩም በግልጽ የተናገሩት ፓርላማው ላይ በምርጫው ከተወዳደሩት ጋራ ስልጣን እናጋራለን ነው። ምክትል ጠቅላይ ሚኒስትሩ ደግሞ ውይይት እናደርጋለን የሚል ነገር ተነግሯል። አሁን ትልቁ ጥያቄ እዚች ጋር ልናነሳው የሚገባው ከነማን ጋራ ነው ውይይት የምናደርገው የሚለው ነገር ወሳኝ ነው። እስር ቤት ያሉ ፖለቲካ እስረኞች ነን የሚሉ ወገኖች አሉ። በምርጫው አንሳተፍም ብለው አክሩፎ የተቀመጡ አሉ። በሰሜኑ የሀገራችን ክፍል ያለውን ሁኔታ እየተመለከት ነው። ህወሓት አሸባሪ ተብሎ ትግራይን ተቆጣጥሮ አውሮነት ውስጥ ነው ያለ ነው እና ከማን ጋራ ነው የምንነጋገረው? ንግግር ውስጥ በምን መልኩ ነው የሚመራው የሚለው ነገር ግልጽ አይደለም። እሱን እንግዲህ ምናልባት ወደፊት የምንመለከተው ነገር ነው። ነገር ግን ማናችንንም የሚያስማማን አንድ ነገር ምንድን ነው? እዚች ሀገር ላይ ንግግር ያስፈልጋል። እዚች ሀገር ላይ ውይይት ያስፈልጋል። በተለያዩ ወደታች ወርደ ማህበረሰቡ ጋር የሚነጋገረው በልሂቃን መካከል ልዩነቶች ስላሉ እነዛን በውይይት ለመፍታት ንግግር መደረጉ ጥሩ ነው። ጠቅላይ ሚኒስትሩም ይህንን ተናግረዋል። በፓርላማ ምክትል ጠቅላይ ሚኒስትሩም ይህንን ኮንፈርም አድርገዋል፣ አረጋግጠዋል። እሳቸው ደግሞ እስከ ውይይት ድረስ እንሄዳለን ነው የሚል ነገር የተናገሩትና በእኔ በኩል ይሄ በጣም ጥሩ ጅማሮ ነው። ህዝቡም ይሄንን እንዲጠብቅ መደረጉ ለዓለም አቀፍ ድርጅቶች ወር ደግሞ ለዓለም አቀፍ ኮሚኒቲ አይደለም ይሄ ስራ መሰራት ያለበት ለኛ ለኢትዮጵያውያን ሲባል ነው ይሄ ነገር መሰራት ያለበትና እኔ ሪፖርተር ላይ የወጣው ነገር በጣም ጥሩ ነው። ወደ አልጀዚራው ምናልባት ቀጥሎ ልመጣ ነው። አዎ፣ ወደዛ እንመጣለን። የሪፖርተርን ጉዳይ ዳንኤል በጥሩ ሁኔታ አንስተዋል እና ከሰዓታችንም አንጻር ወደ አልጀዚራው ጉዳይ የዮሐንስ ገዳሙን ጽሁፍ ወዳተኮረው ብናልፍ አብይ አህመድ ምርጫ አካሄደው
አብላጫ ድምጽ ማሸነፋቸው ተገልጿልና ግን አሁን ባለው ሂደት ከፊታቸው 5 አመት የስልጣን ዘመን ይጣብቃቸዋል። በዛ መሃል በጣም ከባባድ የሆኑ ፈተናዎች በተለይ ከሀገር ውስጥ ያሉ ጉዳዮች በተጨማሪ ከውጭ ተጽኖ ከደዳሴ ግድቡ ጋር ተያይዞ ከትግራይ ጉዳይ ተያይዞ በጣም ሰፋፊ የሚባሉ ችግሮች አሉና ጻፊው እንደሚሉት አሁንም ግን ተስፋ የሚያስቆርጥ አይነት አይደለም የሚል ሐሳብ ያነሳሉ። እስቲ ወደዛ ሐሳብ እንዴ ሰዎች እንደነሱት እንዴ ነው ተስፋና ስጋታችን ምንድነው ነው አሁን ከዚህ ባሁን በአዲሱ አመራር ወይ ደግሞ አሁን ሌጂቲሜሲ ወይ ደግሞ ቅቡልነት ባገኘው በመርጫ መከለ ተስፋና ስጋቱ ምንድነው ካልን አንድ ስጋት የሚነሳው አሁን ያሉ ግጭቶች አሁን በትግራይ ክልልና ወይ አንዳንድ ቦታዎች አሁን የሚነሱትን ግጭቶች የነሱ ናቸው ትልቁ ህዳሴ ጉዳይ እንግዲህ ከዚህ በኋላ ወደ ኋላ ምን መለስበት ሂደት ላይ አይደለም ያለነውና ምናልባት ከዲፕሎማሲው ጋር ምናምን የተገናኘ ካልሆነ መስተቀር ለና ያገሩ ስጋታችን እንዳለው የደህንነት ስጋቶች አሉ። እስከዛሬ ባለ በተለይም ባለፉት 3 አመታት በተለያየ አካባቢዎች በተነሱ ግጭቶች ምክንያት የመጡ ስጋቶች አሉና እነሱን በምን መልኩ ነው ይሄ መንግስት ለመፍታት ያለመው እንዳለው እስከዛሬ የተሞከሩ ነገሮች አሉ። እነተም ደግሞ መፍትሄ ያመጣው አይመስልም። እንግዲህ አሁን በተለይ በምዕራብ ኦሮሚያ አካባቢ ያሉ ግጭቶች አሉ። የቤንሻንጉል እንደውም ከቅርብ ጊዜ ወዲህ ትንሽ መለሶ ወደ ማለት አሁን ይሄ የምክክር መድረክም የማድረግ እነሱም ሲሰሩ ነበርና እነሱን የማስፋት ጉዳይ ሌሎች ግጭቶች ለምሳሌ አሁን ሰሞኑን አፋር ክልል ላይ ነበሩ ሶማሌ ክልል ላይ ነበሩ ችግሮች ነበሩና እነሱን ወደ እነዚህ የማምጣት ስራ ከተሰራ ይሄ ሀገራዊ ውስጥ የችግራችን የሚያመርደው ትልቁ ሲመስለኛልና የመጀመሪያው ስነው ያው በውጭ ጉዳይ አሁን ባለፈው ስንለው እንደነበረው ከትግራይ ጦርነት በኋላ አሁን ባለው የዲፕሎማሲ ቀጠ የምናነሰው ጉዳይ የዲፕሎማሲ ጦርነቱ የሚበርድ አይመስልም። አሁን ተመልሶ በተለይ የምራባያን ጋር አሁን ኢትዮጵያ ተመልሳ ወዳጅ የሚባሉ ሀገራት ላይ ተመልሳ ባዳይ መሆን ነገር የመጡ ነውና እነሱ የዲፕሎማሲ ጉዳይ መፍቴ ከተገኘለት ወይ ደግሞ እንዴ ነው አንዴ አላቂ የሚባል ዲባል የሚችል ወይ ደግሞ ቋሚ የሆነ መፍቴ የመፈለጉ ጉዳይ ትልቁ የቤት ስራ ይመስለኛል። ከውጭ እነ ተስፋ የሚነሳው ጉዳይ አሁን እስከዛሬ ምናልባት ጠቅላይ ሚኒስትሩ 2018 በፈረንጆች አቆጣጠር እሳቸውም እንደሚሉት ወደ ስልጣን ሲመጡ የነበሩ ነገሮች ነበሩ። በምዕራባውያንም በዓለም ደረጃም ተቀባይነት ያገኙባቸው ነገሮች ነበሩ። በተለይም ደግሞ ይሄ ኢኮኖሚክ ሪፎርሙ ላይ የተሰራው ስራ አሁንም እየተሰራ ያለው ወደ ተቋማትን ወደ ግል እንትን የማለት አገሪቱንም ደግሞ ለውጭ ሀገር ኢንቨስተሮች የመክፈቱ ጉዳይ እሱን ደግሞ አብሮ ይመጣ አሁን እሱ ደግሞ ሲመጣ ከመጀመሪያ ካነሳ ነው ጉዳይ ጋር ከደህንነት ጉዳይ ጋር ይነሳል። ቅድምም ሳነሳለ ነበር ፎሬን ዳይሬክት ኢንቨስትመንት ይባለው የቀጥታ የውጭ ኢንቨስትመንት ይባለው እሱ ዘንድሮ እንዲሁም ትልቅ ይባልና ባለፈው አመት ከነበረው ኦልሞስት ከቀደመው አመት ከነበረው አነስተኛ ይባል ካለፉት አመታት ነበርና አሁን ተመልሶ የማንሰራራት ሁኔታ እየታየ ነው። ኢኮኖሚ አሁን በዚህ አመት ባለው እንትን ኦልሞስት ከ3 ቢሊዮን በላይ ይሄ ቴሌኮም ላይሰንሲንግን ጨምሮ ገንዘብ መጥቷልና አሁን እሱን ማስቀጠል ብቻ አይደለም ላይክ የህዝቡን ደግሞ ኑሮም የማሻሻል ጉዳይ ትልቁ ይላልና እሱ አሁን የመጣንባቸው መንገዶች አሉ። ይሄ ኢኮኖሚክ ሪፎርሙን ተከትሎ እሳቸው ወደ ስልጣን ከመጡ በኋላ የመጡና ህዝቡን እሱን ወደ ህዝብ የማውረድ እንደው ማክሮ በሆነ መንገድ ወይ ደግሞ ትልቅ በሆነ መንገድ ለውጥ የማምጣት ብቻ ሳይሆን አገሪቱ ላይ ያለውን የዋጋ ግሽበት በማረጋጋት ሊሆን ይችላል ላይክ የሰዎችን የነፍስ ወከፍ ገቢ ወደ መጨመር የሚመጣበትና እሱ ምናልባትም ትልቁ ተስፋም አሁን ባለው አመራር እሱ ይመስለኛል። ጥሩ እንግዲህ ዳኒ ወደ አንተ ልምጣና ጠቅላይ ሚኒስትሩ በቀጣዩ 5 አመታት ይሄ ነው የተባለ ግልጽ ያለ ያስቀመጡት ነገር የለም የሚል ሐሳብ ጸሐፊው አንስተዋል። ግን ደግሞ የሚነሱ ነገሮች አሉ። በተለይ ከኢኮኖሚው ከግሪን ሌጋሲ አንጻር ሌሎች ከጸጥታ አንጻር ይሰሩታል ተብሎ የሚገመቱ ጉዳዮች አሉና እስቲ ወደ እነዛ ጉዳዮች እንለፍ። ሮድማፕ የለም ምናምን የሚለው እሱ ገና ነው። ምክንያቱም አሁን የኛው መንግስት እያረጀ ነው እያበቃለት ነው። ሶ አዲስ መንግስት ሲመጣ አዲስ ሮድማፕ እንጠብቃለን። አዲስ ምንድነው ወዴት ነው የምንሄደው? ባለፉት 5 አመታት ወዴት ነው ባለው ግን እስካሁን ባለው ግን ይሄኛው መንግስት እኮ እያለቀ ነው። የአንድ ወር የሁለት ወር ጊዜ ነው ያለው። ስለዚህ ይሄ መንግስት እያለቀ ስለሆነ ምንም አላስቀምጡ ምናምን የሚለው ነገር እሱ ብዙም አያስኬድም። መጀመሪያ ጽሁፉ ላይ እኔ የታዘብኩት ነገር ምንድነው ያሁኑ አይነት አሁን የነገርኩህ ጠቅላይ ሚኒስትሩ ምናልባት ጠቅላይ ሚኒስትርም ላይሆኑ ይችላል ገና አላወቅንም። እንዲሁ ዝም ብለህ ዲፋክቶ ራስ የምትወስነው እንጂ ሊቀየሩ ይችላሉ። ፓርላማውና ገዢው ፓርቲያቸው ነው የሚወስነው። ሶ እሳቸው ከሆኑ ሆኑ፣ ካልሆኑ ግን ከእንደገና የምንመለከተው ነገር ይኖራል። እሳቸው ደግሞ የሚያስቀጥሉት ሊያስቀጥሉት የሚገባል ብለህ የምትለው አንደኛው ግሪን ሌጋሲ ነው እና ቅድም የጠቀስካቸው ነገሮች ናቸው። ነገር ግን እኔ ለዶክተር አብይ ወይም ደግሞ ለሚመጣው መንግስት ጠቅላይ ሚኒስትር ከሆኑ ለአዲሱ መንግስት ትልቅ የቤት ስራ ይሆናል ብዬ የምለው አብዛኞቹ ውስጣዊ ችግሮቻችን ናቸው። እኔ አንድ በጣም መወደው ቲዮሪ አለ። ያ ቲዮሪ ሰባልቱን ሪያሊዝም ይባላል። ሰባልቱን ሪያሊዝም ይሄ መሐመድ አዩብ የሚባል ይሄ የሶስተኛ የዓለም አገራት የሴኩሪቲ ወይም ደግሞ የደህንነት ችግርን የሚተነትንበት ስራው ነው እና በጣም
ደና አርጎ ነው የሚተነተነው። ምን ይላል መሐመድ አዩብ? የሶስተኛ ዓለም ሀገራት የደህንነት ችግር የሚመነጨው ከውጭ ሳይሆን ከውስጥ ነው ይላል። ምክንያቱም ከታሪካቸው ከመጡበት የፖለቲካ ከተገነቡበት የፖለቲካ መዋቅር ከተለያየ ነገር አንጻር ፍራጃይል ናቸው፣ በቶሎ መውደቅ የሚችሉ ናቸውና ውስጣዊ ችግሮቻቸው ሲባባሱ ሄደው ለውጫዊ ችግሮች አጋልጠው ይሰጧቸዋል ይላልና ምናልባት ጻፊው አልጀዚራ ላይ ጻፉት ጻፊ አብዛኛው የተነተኑት የውጪ የኤርትራ ጉዳይ፣ የሱዳን ጉዳይ፣ የህዳሴው ግድብ ጉዳይ በተወሰነ መልኩ ከውስጣዊ ያነሱት የኢኮኖሚውን ጉዳይ ነው። ለኔ ግን ትልቁ ችግር እዚህ ሀገር ላይ ለቀጣዮቹ መንግስት ትልቁ የቤት ስራና እዳ ሊሆን የሚችለው ሀገራዊ መግባባታችን ነው። መግባባት የለም በመካከላችን። ልዩነቶች አሉ፣ ትላልቅ ልዩነቶች፣ መፈታት ያለባቸው ልዩነቶች አሉ። ቅድም እያነሳው ነበረ ከኢትዮጵያ ጋር የዲፕሎማሲ ግንኙነት ያላቸው ሀገራቶች ጋር ደግመን መመለስ እንችላለን ወይ? ውስጣዊ ችግር ከተፈታ ይቻላል፣ ይመለሳሉ። ምክንያቱም በዓለም አቀፍ ግንኙነት ውስጥ አንደኛውና ወሳኙ ነገር ምንድነው? ቋሚ ጠላት፣ ቋሚ ወዳጅ የሚባል ነገር የለም። ቋሚ ፍላጎት ነው ያለው። እነዚህ ሀገራቶች ቋሚ ፍላጎቶች ናቸው ያሏቸው እና እኔ ትልቁ ስራ መሰራት አለበት ብዬ የምለው ብሔራዊ መግባባቶች ላይ፣ ልዩነቶቻችንን በመፍታት ላይ፣ በሰሜኑ የሀገሪቱ ክፍል ያለው ችግር ላይ በመፍታት ላይ። የህዳሴው ግድብ ጉዳይ ውስጣዊ ችግራችን ከተፈታ ቀላል ነው። አንድነታችን ከተጠበቀ የሱዳን ነገር የግራ እጅ ጨዋታ ነው ብሎ እኮ ነው ብዙዎቹ የሚናገሩት። ሌላው እንደውም ጸሐፊው ያነሳው ይህንኑ ጉዳይ ነው እንደ አንድ ፈተና አድርጎ ቀላል ነው እና የሀገራዊ መግባባቱን ማጠናከር፣ ውይይቶች፣ ቅድም በሪፖርተር ላይ የተጠቀሰው አይነት ውይይቶች፣ በልሂቃኖች መካከል ችግሮቻችንን መፍታት ከቻለን የቀጣዩ መንግስት ትልቁ የቤት ስራ እነዚህን ካለፉት መንግስታት ይሄኛው መንግስት የሚወርሰው እዳ አለ፣ የመቶ ዓመት እዳ አለበት። እነዛን እዳዎች ሰብስቦ እንዴት አድርጎ ነው የሚፈታው የሚለው ነገር ዶክተር አብይ ወይም ደግሞ የሚመጣው መንግስት ትልቁ የቤት ስራ ነው ብዬ አስባለሁና ምናልባት የውስጣዊ ችግሮቻችንን ከፈታናቸውና በኢኮኖሚው ላይ በተለይ ትልቅ መሰራት ያለበት ትልቁ የቤት ስራ የሚሆነው እሱ ነው። የስራ አጥ ቁጥሩ ጨምሯል። የኢንፍሌሽኑ ጉዳይ የምትመለከተ ነው። የዛሬ ሳምንት ወር ደግሞ የዛሬ ወር የዛሬ ሁለት ወር የምታደርገውን የምትገዛው ነገርና ዛሬ ያለው ነገር ተመሳሳይ አይደለም። እዛ ላይ ትልቅ የቤት ስራ ያስፈልጋልና በአብዛኛው ግን ትኩረት ሰጥቶ ሊሰራ የሚገባው የሚመጣው መንግስት እኔ ውስጣዊ ጉዳዮች ላይ ነው። እነዛን ከሰራን ወደ ውጫዊ ችግሮቻችንን በቀላሉ መፍታት እንችላለን የሚል እምነት አለ። መልካም እንግዲህ ጸሐፊውም ሲያጠቃልል ምንም እንኳን በርካታ ጫናዎች የሚገጥሙት ቢሆንም አዲሱን መንግስት ተስፋዎች ግን አሉ ስቲል እስካሁን አሁንም ግን ተስፋ የሚባሉ ነገሮች አሉ። ቅድም ዳን ያነሳኸዋለ የታላቁ ህዳሴ ግድብ አንደኛው የውስጣዊ ችግራችንንም የመፍቻ አንዱ መንገድ አንድነታችንን የሚያመጣ የሚያጠናክረን አንዱ መንገድ ነው ብዬ አስባለሁ። ምናልባት እንደ መጨረሻ የምታነሳቸው ነገሮች ካሉ እዚህ ላይ ያልተነሱ ሊደረግ የሚችለው ጠቅላይ ሚኒስትሩ እንዳነሱት አሁን ህጋዊነት ያላቸው ፓርቲዎች በእነሱ መሀል ነው ሊሆን የሚችለው አሁንም ቢሆን ምርጫ የተሳተፉ ምክንያቱም እነዛ ሌሎቹ እንደው ይሄ ከፖለቲካው ሜዳ በፍላጎትም በሌሎች ምክንያቶችም የወጡ ስለሆኑ ወደ 46 ፓርቲዎች ነበር የተሳተፉ ከእነሱ ጋር ይመስለኛል አሁን ምክክርም ሊያደርግ መንግስት የሚያስበው ምክንያቱም ያው ህጋዊ መስመር ላይ ተከትለው እየሄዱ ያሉት እነሱ ስለሆኑ ና ከሱ ውጪ ግን አሁን ሊነሳ የሚገባው አካባቢ ላይ አሁን ምንድን ነው ጂኦፖለቲክሱን ደግሞ አሁን እየተቀየረ ያለ ይመስላል። አሁን ከኢትዮጵያ ሀገር ውስጥ ጉዳይ ውጪ ጂኦፖለቲክሱም እየተቀየረ ነው። አሁን የአባይ ጉዳይ አሁን ኢትዮጵያ ችግር ስለተፈታ ብቻ ለምሳሌ አሁን የውጭ ጫና ቅድም ብያለሁ ና ይቀንሳል ደግሞ ብዬም ደግሞ አላስብም። አሁን እኔ በግሌ ና ምስራቅ አፍሪካ ላይ ያሉት ነገሮች አሉ። አሁን የሀገራት ፍላጎታቸው ወዴት ነው አሁን እንትን ያለው ላይታረቅ የሚችል ይመስል ተመልሶ የዛሬ ሳምንትም ስናነሳ የነበረው የቀዝቃዛው ጦርነት መልክ ያለው ነገር ተመልሶ እዚህ ምስራቅ አፍሪካ ላይ በቀጣይ ጉዳያችን የምናነሳዋለን እየመጣ ነው ና ከሱ አንጻርም ደግሞ አሁን የዲፕሎማሲው ፈተና እሱ ነው የሚሆነው። የአባይ ጉዳይ ሲፈታ ወይ ደግሞ የትግራይ ጉዳይም ሌሎች ሀገራዊ ችግራችን ሲፈታ ደግሞ እንዴት ነው ፍላጎት ይዘው የሚመጡ አካላት አሉ። አሁን እንዳልነው ለምሳሌ የምዕራባውያን ፍላጎትን ምን ታደርገዋለህ መሰለህ እዚች ጋር ፍላጎት ይዘው ሊመጡ ይችላሉ ከውጭ። ለምሳሌ ግብፅንና የአባይን ጉዳይ በቀላሉ ያነሳሁን ጉዳይ እንመልከተው። አብነት ለምሳሌ የአባይ ጉዳይ የብዙ ሀገራት ፍላጎት፣ አውሮፓ ህብረት ፍላጎት አለው፣ አሜሪካኖቹ አላቸው፣ አረብ ሊግ አለው፣ ግብጾቹ አሉ፣ ኢትዮጵያ አለች፣ ሱዳን አለች። ሶ ብዙ አክተሮች አሉበት። ውስጣዊ ችግሮቻችንን ግን ከፈታንባቸው እንደ ሌሎቹ እንደ ሌላው ጊዜ ለምሳሌ ደካማ ከሆንና ውስጣዊ ችግሮች ካሉብንና ፍርክስክስ ያለን ከሆንን እነዛ ሀገራቶች አክተሮች በበዙ ቁጥር ግጭት ይበዛል፣ የመፈታት ፕሮባቢሊቲውን በጣም ይሰፋል። ስለዚህ ምንድን ነው የሚሆነው? ለምሳሌ ግብጾቹ ከሆነው ጋር ይዙታል፣ የሆነን አክተር ይይዛሉ፣ ኢትዮጵያ ውስጥ ያኮረፈን ቡድን ማለት ነው። አረብ ሊግ የራሱን ይይዛል፣ ሌሎችም ይይዛሉ። አንድነት ግን ሆነን ችግሮቻችንን ፈተን በአንድ ከቆምን በዚህ ዘመን ላይ ብቻዬን በሬን ዘግቼ ክሎስ ዶር ፖሊሲ መጠቀም አትችልም። ግን የምትደራደርበትን ነገር በኮንፊደንስ በአቅምህ መጠን ይዘህ ትቀመጣለህ።
ሶ ግብጾቹ ያሻቸውን ማድረግ አይችሉም አውሮፓዎቹ ያሻቸውን ማድረግ አይችሉም ምንም ማንሰጥም ማለት አይደለም ግን የመደራደር አቅማችንን በውጪ የምናሳየውን ይሄ የአምስቱን እንጨት ጉዳይ እኮ ነው እንጨቶች ተረተረት አለ አይደለ ለብቻ ለብቻ ሲሰጡ ተሰበሩ ነገር ግን በጋራ ሲሄዱ ምን አደረጉ አስቸገሩ ሶ እነዛ እንጨቶች በጋራ በመሆናቸው የመሰበር አቅማቸውን ተገዳደሩ ማለት ነው እንጂ ቶታሊ ችግሩ ከዓለም አቀፍ ዲፕሎማቶች አክተሮች ቀጥሎ በሚናየው ጉዳይ ላይ ስለምናነሳው ይቆማል ማለት አይደለም ግን የመደራደር ጥቅሞቻችንን የማስጠበቅ አቅማችንን ይጨምርልናል ውስጥ ለዛም ነው ለውጪ ችግሮች ተጋላጭነታችንን ይቀንስልናል ውስጥ አይጥንካሪያችን ማለት እንግዲህ መልካም ይሄን ጉዳይ ያው ከስቱዲዮም በኋላ ሚያልቃ አይደለም ተመልካቾቻችን እናንተም እንድትወያዩበትና በእኛም ደግሞ ከስቱዲዮ ከወጣን በኋላ የምንወያይበት ይሆናል ተመልካቾቻችን አሁንም የፊት ገጻችን እንደቀጠለ ነው በቀጣይ ስንመለስ ወደ ሌላኛው ወደ መጨረሻው ጉዳያችን የምናልፍ ነው የሚሆነው አብራችሁን ቆዩ ተመልሰናል ተመልካቾቻችን ከአርቲስት ቲቪ የፊት ገጻችን እንደቀጠለ ነው ወይ አዲስ አበባ መጽሔት በዚህ ሳምንት እትሙ የዝሆኖች ውርግጫ በአፍሪካ ቀንድ ሳር ላይ የሚል ሐሳብ አንስቷል ቀደም ሲል ወደዛው ሐሳብ መሄድ አዝማሚያ ሳይታችሁ ነበርና አሁን እንግዲህ ወደዛው ጉዳይ ነው የምናልፈው የኢትዮጵያና ኤርትራ አዲስ ግንኙነት መመስረት የኢትዮጵያ ከሶማሊያ ጋር እንደ በፊቱ ይሄ ሄዶ ሰላም ማስከበር ተግባሯን ትንሽቻል በማለት የኢንቴግሬሽን የትስስር ምስራቅ አፍሪካ ላይ ያለውንም ግንኙነት የማጠናከር ሐሳብ በኢትዮጵያ ቀንቃኝነት መምጣቱ እና አሜሪካንን ያስቆጣ ጉዳይ ይመስላልና ጽሁፉን ከታሪካዊ ከሄነሪ ኪሲንጀር ጀምሮ የአሜሪካን የውጭ ጉዳይ ፖሊሲ ከጻፉ ምሁር ጋር አንስቶ ነው የሚያነሳቸውና እስቲ ወደዚህ ጉዳይ ስናልፍ ምን ምን ጉዳዮችን ከላይ እንደ መግቢያ ብናነሳቸው ታስባላችሁ እንግዲህ ጻፊው እዚች ጋር ምስራቅ አፍሪካ ወይም ደግሞ የአፍሪካ ቀንድ ብለን የምንጠራው አካባቢ ላይ ያለውን የፖለቲካ ወይም ደግሞ በተላላቆቹ ሀገራት የሱፐር ፓወር ብለን በመንጠራቸው ሀገራት መካከለ እየተደረገ ያለውን ግብግብ ነው በዛ መካከለ ደግሞ ኢትዮጵያ ምን ይዛ ተወጣለች ምን ይሆነች ነው የሚለውን ነገር ለማሳየት ሞክሯልና ጻፊው እዚ ጽሁፉ ላይ በጣም አጠንክሮ እየተናገረ የነበረው ምንድነው የአሜሪካንና የቻይናን ፕሬዘንስ ነው ምስራቅ አፍሪካ ወይም ደግሞ የአፍሪካ ቀንድ ብለን የምንጠራው አካባቢ ላይ ማለት ነው ትልቅ ትንታኔ የሚሰጠው ከሄ ቻይናን ሲልክ ኤንድ ቤልት ሮድ አው እሱ ላይ ነው ትኩረት አድርጎ የሚሰራውና አሜሪካኖቹ እንዴት እንደደነገጡ አውሮፓዎቹ እንዴት እንደደነገጡና ይሄ ደግሞ ቻይና ዓለምን እንዴት ለማስተሳሰር እየሄደች እንዳለ የተነተነበት ጽሁፉ ነው እኔ በዚህ ጽሁፉ ላይ የተመለከትኩት ነገር ጥሩ ትንታኔ ነው የሰጠው ግን ምን መሰለ ቀዝቃዛው ጦርነት ጀምረህ እስካሁን ድረስ ያለውን የዓለም አቀፍ ፓወር ብሎኩን ስትመለከተው ወይም ደግሞ የምንድነው የሚባለው የኃይል ሚዛኑን ስትመለከተው ሶስት አይነት እንትን ነው የታየው ከቀዝቃዛው የዓለም ጦርነት ጀምሮ ማለት ነው ቀዝቃዛው የዓለም ጦርነት ወቅት ላይ ሁለት ኃያላኖች ነበሩ ባይፖላር ብለን የምንጠራው ማለት ነው ባይፖላር ማለት ራሽያ ያለች አሜሪካ ዩኤስኤስአር አለች አሜሪካኖቹ አሉ ስለዚህ ሁለቱ ናቸው ባላንስ ያደረጉት ወይ ከዚህኛው ሳይድ ነው ወይ ከዚህኛው ጋር ነውና ባይፖላር ብለን የምንጠራው ወቅት ነበር እስከ ቀዝቃዛው ጦርነት ማብቂያ እስከ 1991 እንደ አውሮፓውያን አቆጣጠር ማለት ነው ልክ 1991 ላይ ይሄ የሶቪየት ራሽያ አብዮት ሲያበቃና ሶቪየት ራሽያ ስትፈርስ ይሄ ባይፖላር የነበረው የኃይል ሚዛን ወደ አንድ መጣና ዩኒፖላር ሆነ አሜሪካኖቹ ብቻ ገዝፈው ወጡ ዓለም ላይ ከአሜሪካን ጋር ካሉ ምንም የምትሰራበት ነገር የለም በቃ አሜሪካኖቹ ፈላጭ ቆራጭ ናቸው በዓለም በዲፕሎማሲውም በኢኮኖሚውም በአጠቃላይ ነገር ማለት ነው ነገር ግን ከፈረንጆቹ ሚሊኒየም ወደዚህ የተመለከት ነው የዓለም የኃይል ሚዛን ባይፖላር ወይ ደግሞ ዩኒፖላር አይደለም ለምሳሌ በኢኮኖሚ ስትወስደው በሚሊተሪ ስትወስደው ማልቲፖላር ሆናል ብዙ አክተሮች አሉ አሜሪካኖቹ ብቻ አሁን ያሻቸውን አያርጉም ቻይናዎቹ መጥተዋል ራሽያ አሁንም እየመጣች ነው ኤብሪክስ ብለን እንጠራቸው ብራዚል ራሽያን ያዘው ህንድን ያዘው ሳውዝ አፍሪካን ያዘው ይሄ ቡድን እነ ኢራን መጥተዋል እኮ አሁን እነ ቱርክ መጥተዋል እኮ እነ ሳውዲ አረቢያ እነዚህ ሁሉ አሁን ፓወር አላቸው ዝም ብለው የሚቀመጡ አይደሉም እንደድሮውና ማልቲፖላር ነው ጻፊው የተመለከተው ይሄን ምናልባት ሊቀጥል ይችላል እሱምና ሁለቱን ቻይናንና የአሜሪካንን ነገር ብቻ ያተያየበት መንገድ እኔ ትንሽ ስስ አደረገው አተያዩን በመስራቅ አፍሪካ በአፍሪካ ቀንድ ላይ ኢቭን ጅቡቲ ላይ እንኳን ብትመለከት የራሳቸውን የወታደራዊ ቤዝ የመሰረቱ ብዙ ሀገራቶች አሉ። እሱ ግን ሁለቱን ብቻ ነው የወሰደውና ለኔ ከቻይና ከአሜሪካን እኩል እና ዩኤኢ መኖር ትልቅ አስተዋጽኦ አለው። የራሱ የሆነ ሚኒንግ አለው። እና ሳውዲ አረቢያ በቦታው ላይ እና ቱርክ
መምጣታቸው ኢራን ደግሞ አካባቢው ላይ የነዚ ሳውዲ አረቢያ ተገዳዳሪ የሆነችው ኢራን አሁንም እየመጣች ነው ወደ ምስራቅ አፍሪካ ወደ ግብጾቹ አሉና እነዚህን አለማካተቱ ምናልባት የዞኖቹን እንትን ትንሽ የሁለት ዞኖች አደረገው ምስራቅ አፍሪካ ላይ አሁን ምናልባት ገዘፍ ያሉትን መርጦ በተጽኗቸው መጠን አስቧቸው ሊሆን ይችላል እሱ ነው ልክ አሁን እንደውም አብነት ነው አሁን ነው እዚሁ ጋር ግን አንድ የሚነሳው ነገር የ ቻይና እና ሩሲያን በተለይ ምስራቅ አፍሪካ ላይ ፎከስ ብናረግ የቻይና እና ሩሲያ በተለይ ቻይና በምስራቅ አፍሪካ ቀጠና ላይ ያደገ የመጣውን ተጽኖ እንደ ዋናነት ያነሳል ቀደም ዳኒም ስታነሳው ነበር ሲልክ ኤንድ ሮድ ኢኒሼቲቭ የሚል ሐሳብን ይዛ አፍሪካን ኤዥያን እንዲሁም አውሮፓን የማስተሳሰር በንግድ በተለይ ምዕራባውያን ከዚህ ፊት በረጅነትና በተረጅነት መካከል ያለውን የግንኙነት ወደ እኩል ተጠቀሜታነት እየቀየረችው እንደምትገኝ ቻይና ያነሳልና ከዚህ ጋር ተያይዞ የሚነሱ ነገሮች ካሉ ዳንተ ልምጣ ዳኒ ካነሳው ጋር አንድ ማለት ማማበት ጉዳይ እንደተባለው አሁን እንደታሰበው ምናምን አሁን እነዚህ ሌላ እነሱ በተለይ አሁን የአረብ ሀገራቱ እንትን ኢንፍሉዌንስ አንደኛ ነው የረዘመ አይደለም አሁን ጊዜውም ቢባል በተለይ አሁን ሳውዲ አረቢያና ሌሎቹ አማራጭ ያህል እንትን መፈለጋቸውም ጋር አሁን ከምንድን ነው የተራዘመ ኢንፍሉዌንስ አሁን ለምሳሌ እነሱ ያላቸው የነዳጅ ገንዘብም ወይ ነዳጅም ሪሌቫንሱ ወይ ደግሞ ይህን ያህል የፖለቲካ መጠቀሚያነቱ ያበቃለት ይመስላል። አንደኛ ይሄ ወደ ተፈጥሮ ጋዝና ወደ ሌሎች ኃይል አማራጮች እየተዘወረ ስለሆነ ከሱ ጋር አሁን አንደኛ የተራዘመ ተጽዕኖቸውም የተራዘመ አይደለም። ሁለተኛ ደግሞ አሁን እሱ ያነሳቸው እንትኖች ብዙ ጊዜ ወደ አንድ የመሳብ ለምሳሌ በሊቢያ ላይ ቱርክ ላይም ባለው ሶሪያ ላይም የመን ላይም ባለው ጉዳይ እነዚህ አሁን እነሱ የጠራቸው እነ ሳውዲ አረቢያ ቱርክ ሌሎቹ ይሄ አንድ ወገን የተሳባል አይደለ ምንድነው አንድ መልክ ያዘ ተጽኖ ያላቸውና እንደ ተለያዩ ፓርቲዎች መቆጠራቸው ምናምን ልክ ማይመስልኝም። ሁለተኛ ይሄ የቻይናን ጉዳይ ሲነሳ ጻፊው እስክንድርም እንዳነሳው ትንሽ ያለው ነው ኢንፍሉዌንሱ አለ ለምሳሌ ኢትዮጵያ በኢትዮጵያ ኬዝ ብናነሳ ኦልሞስት ግማሽ የሚሆነው ሀገሪቱ ዳ ከቻይና ነው እና እንደውም አንድ ጥናት ሰርቶ ያላቸውን ኢንፍሉዌንስ ሀገራት ላይ ለምሳሌ ቻይናና አሜሪካ ብሎ አራት ሀገራት ኢትዮጵያ ላይቤሪያ ጋናና ኬንያ ላይ ያለውን ተሰርቶ ለምሳሌ ቻይና ያላት ኢንፍሉዌንስ ከአሜሪካ ከሚሊተሪ ውጪ ባለው እንደውም ፖይንት በሄ ፖይንት ሲስተም ተቀምጦ ትልቅ አነለሰስ ያው ከእርዳታ አንጻር ከሚሊተሪ እርዳታ የሚገባው ገንዘብ የንግድ ግንኙነት ኤክስፖርት ኢምፖርት ለምሳሌ አፍሪካ የአፍሪካ ትልቁ ኤክስፖርትም ኢምፖርትም መዳረሻ መቀበያ ቻይናውን አለች አሁን ባለው እና እሱን ተነስተው ምናልባት አሜሪካ እነዚህ ሀገራት ላይ አራቱ ሀገራት ላይ ከጋና በስተቀር ቻይና ሶስቱም ላይ እንደውም በነጥብ ከዜሮ እስከ 10 ተብሎ ተቀምጦ ኢትዮጵያ እንደውም 5.4 ነው የአሜሪካ ኢንፍሉዌንስ ወደ 5.2 አካባቢ ነው ከዜሮ እስከ 10 ባለው እንትን ማለት ነው። ሌሎች ሀገራት ላይ እስከ አሁን ኬንያ ላይ እስከ 5.6 በተለይም አሁን ወደ 4 ቢሊዮን ዶላር አካባቢ የፈጀ የባቡር መስመራቸው እሱ እንደውም አግሪቱ ላይ ትልቅ ተቋም የቀረበበት ነበርና እሱን ስናነሳ ምናልባት የነዚህ ኃይሎች ተገዳዳሪነት የቻይና ሚዛን ላይክ ምንም አንዲና ያብል በሆነ መንገድ ያመዘነ ይመስላል አሁን እንትን እና አሁን ይሄን ስንል እንደውም አንተ ያነሳውን ነጥብ ፖል ካጋሜ ራሱ ይሉታል እንደነው የርዳታ የተረጅነት ሳይሆን አሁን ለምሳሌ ይሄ ዋሽንግተን የሚከተል ያለም ፖሊሲ አለ አውሮፓ ህብረትን ጨምሮ ሌሎች ሀገራት እንደውም ቀድም ያነሳው አይነት ነበር ይሄ ጆርጅ ቡሽ ይመስለኛል ኢፍ ዩ አር ኖት ዊዝ አስ ዩ አር አጌንስት አስ እና ከኛ ጋር ካልሆን ከኛ ተቃራኒ ቆመሃል ማለት ነው አይነት ነገር እሱም ፖሊሲ የሚከተሉ አሉና አሁን ይሄ ቻይና የመጣው እንዳል ነው ለምሳሌ ይዞ የመጣው ነገር አለ ይሄ መንገድ ፕሮጀክቶች ለምሳሌ ሰሜን አፍሪካ ላይ ባለው እንትን ከ2015 በኋላ እንኳን 11 ቢሊዮን ዶላር ነው ፈሰሰ ያደረገችው ቻይና ይሄ በመንገድ ጉዳይ ብቻ ማለት ነው እንግዲህ ይሄን የምናየው እንዳል ሰሜን አፍሪካ ላይ ብቻ ባለውና የሌሎች ሀገራት ተሳትፎ በተለይ አሁን አሜሪካዎቹ ለምሳሌ ይዘው የሚወጡት አለ ቀድም ስናነሳ እርዳታን ተከትሎ ወይ ቀጥታ ፎሬን አሲስተንስ ይባለው የቀጥታ እርዳታን ይዞ ነው የሚመጡት እነዚህ ግን ቻይና አብሮ የሚመጡት ለምሳሌ አሁን ኢትዮጵያ ውስጥ ያሉ ኢንዱስትሪ ዞኖችን ማየት ይችላል እነሱን ተከትሎ ይመጣውና እንደተባለ አሁን አንተ አሁን ዳኒ ያነሳቸው ኃይሎች እነዛ አሁን እነ ዩኤ እና ሳውዲ አረቢያ እንደውም ትላልቅ ጠቅላይ ሚኒስትሩ የመጡ ጊዜ ትላልቅ እርዳታዎች ላይ እስከ 3 ቢሊዮን ድረስ የሚደርስ እርዳታ ከነዚህ ወገን ነው የመጣው ገና አሁን እነሱ ይሄ ፖለቲካል ኢንፍሉዌንስ ይሄ ሶፍት ፓወር የሚባለው ዲፕሎማሲ እንትኑ ገና አሁን እየጀመረ ገና አሁን በተለያዩ ሊቢያ ላይ ባለው የመን ላይ ባለው ጉዳይ ምናም እየሞከሩ እየተፈተኑበት ያለው ጉዳይ ነው። የቻይና ግን እንዳለው አሁን በተለይ ከ2008 በኋላ ከ2009 በኋላ ትልቁ ነው አሜሪካን በልጣለች አፍሪካ ባላት ላይ ኢንቮልቭመንት አሜሪካን በልጣ ይዳለች ሶ የቆየ ነው ኦልሞስት እንግዲህ አሁን 15 አመት አካባቢ ነው የነዚህ ጉዳዮች እንደዛ ስለሆነ ያው ነገሩ በዛም ይታይ ይመስለኛል እንዶ ለመጠቅለል ዳኒ እሱ ላይ ምን መሰለ የዓለም አቀፍ አካሄዱ ማልቲፖላር መሆኑ ጠቀሜታው እዚህ ላይ ነው ለምሳሌ አሁን
ቅድም ጻፊውም የተከሰው ከአሜሪካኖቹ አሉ ብዙ አክተር አለ በዚህ አካባቢ ላይ ከሱ ጋራው ፕሮግራሙ ስለማይበቃን እዚ እንት ማለት ስለማንችል እንጂ ዩቲዩብ መከታተል ስለማንችል እንጂ እናሻግረዋለን ምንድነው ብዙ አክተሮች አሉ ቅድም ያላቸው ለምሳሌ ኢራን እኮ ከነዛ ሀገራቶች ጋር አተስማማ ማው ለምሳሌ ግብጽና ቱርክ እኮ በተቃራኒ አቅጣጫ ላይ ቆሙት ኢራን ከነ ዩኤ ከነ ሳውዲ አረቢያ ጋር ቶታሊ አይስማሙም ስለዚህ እነዚህ ወደዚህ አካባቢ እየመጡ ነው አሁን ኢትዮጵያን ብቻ ገንጥለን ሳይሆን ማየት ያለብን ሪጅኑ ላይ ያላቸው ነገር ኢትዮጵያ ምስራቅ አፍሪካ ላይ ትልቅ ሀገር እንደመሆኗ በህዝብም በቆዳ ስፋትም ትልቅ ሀገር እንደመሆኗ መጠን የራሱ የሆነ ተጽዕኖ ይኖረዋል በአለም አቀፍ አሜሪካኖች ምን ይላሉ there is no free lunch ይላሉ የሆነ ነገር ይጠይቁዋል በነፃ በልተህ ወደ ቤት የምትሄድበት ነገር የለም የሆነ ነገር ይጠይቁዋል ብዙ ጊዜ የሚነገረው ስለ ቻይና አንድ ነገር አለና ምንድነው ቻይኖቹ ፕሪኮንዲሽን ይዘው አይመጡም ይሄንን አድርግልኝና ይሄንን ሰጣhallው አይደለም ላይክ እንደ አሜሪካኖቹ ማለት ነው ቻይኖቹም ግን የራሱ ቸው የሆነ እንትን አላቸው ከአፍሪካ ውስጥ እኮ ብዙ ሀገራትን ንብረት ወርሰዋል ቻይናዎቹ አስደንጋጭ ነገር ነው አሜሪካኖቹ ቀስ ይያሉ ነው የሚገዘግዙ ቻይናዎቹ ባንድ ጊዜ ነው የሚመነጥፉ ወደቦችን ወርደዋል በጣም ብዙ ስጋት ያለባቸው ይሄ ሶቨሪቲ ዴፕት የሚባለው ማለት ነው ጥያቄው እንዴት አድርገን ከቻይናዎቹ ከአሜሪካኖቹ ከራሽያዎቹ ከቱርኮቹ ከአጠቃላይ ሪጅኑ ላይ እጃለን መቀመጥ እንፈልጋለን ምክንያቱም ሪጅኑን ጻፊው ራሱ ይተነትነዋል አካባቢውን ይሄ በተለይ ምስራቅ አፍሪካን ከህንድ ውቅያኖስን ይዘ ምስራቅ ሜዲተራኒያንና ቀይ ባህርን ይዘ ያለ በመላው ዓለም ያለ ሱፐር ፓወር የሚፈልገው ቦታ ነውና እንዴት አድርገን ነው እዚች ጋር ጥሩ ነገር ተጫውተን ጥቀማችን ነን ከነዚህ ሁሉ አክተሮች ይዘን መውጣት እንችላለን የሚለው ነገር የመንግስትን ይሄ በጂኦ ስትራቴጂው ላይ ትልቅ ጥንቃቄ የሚፈልግ ስራ ይመስለኛልና አሜሪካኖቹ ያስፈልጉናል ቀድም እንዳልኩህ ወደ 6 ወደ 7 አክተሮች አሉ ጅቡቲ እኮ አሁን የሌለ ሱፐር ፓወር ብለ ከመጣራው ሀገር ወይም ደግሞ ሃያላን ብለ ከመጣራቸው ሀገራቶች ጅቡቲ ላይ ያልተቀመጠ የለም ፈረንሳይ እንግሊዝ ሁሉም ሩሲያ ቻይና እነ ቱርክም እየመጡ ነው ወደ ሱዳን እየመጡ ነው አካባቢው በሙሉ ሊቀመጡ ጥረት እያደረጉ ነውና አሁን የኢትዮጵያ መንግስት ከነዚህ አካባቢዎች ላይ ባላንስ የማድረግ ጫወታ ነው ሁሉም ፍላጎት አለው አንዱ ላይ ብቻ ተጣብቀ መትቀመጥበት ዘመን አይደለም በቃ ከአሜሪካን ውጪ ሌላው ይቅርብኝ የምትልበት ዘመን አይደለም ባይ ዘ ወይ ዛሬ 2 ወር አካባቢ የቡድን 7 ሀገራት ስብሰባ ላይ አሜሪካኖቹ በትሪሊየን የሚቆጠር ፕሮጀክትን ያመጡት ልክ ይሄንን የቻይናን ምንድነው ቤልት ሲልክ ኤንድ ሮድ ኢኒሼቲቭን በብዙ ትሪሊየን የሚቆጠር ሀብት ነው ለከቻይና ለመገዳደር ያስቀመጡትና በቻይና ፕሮጀክት ውስጥ እኮ አውሮፓውያኖቹ ለመግባት ጥያቄ ያቀርቡ ነው ነጀርመን እና እንግሊዝ ምናምን ንግግር ላይ ናቸው የሚጠቅም ነው አሜሪካውያኖች ጋር የምትጫወተው ጫወታ አለ ከራሽያ ጋር የምትጫወተው ጫወታ አለ ከቻይና ጋር የምትጫወተው ጫወታ አለ የአንድን ሀገር ጥቅም ግን ለማስጠበቅ መልቲፖላር ከሆነ እየመረጥክ መቀመጥ አለብህ ነው አንዱ ቦታ ላይ ዘፍካል ሁሉም ያኮርፋል ሶ ሁሉንም ሳታስቆርፍ የራስህን ምክንያቱም የሀገር ጥቅም ነው የሚቀድመው ከምንም በላይ ማለት እነሱም የራሳቸውን ሀገር ነው ጥቅም ይዘው የሚመጡት አንተም የራስህን ነው ይዛ የምትሄደውና የዙሆኖች መፈንጫ ነው የሁለት ዙሆኖች መፈንጫ አይደለም አካባቢው የዙሆኖች በዛ ማለት የበዙ ዙሆኖች አሉ ስለዚህ እነዚህ ዙሆኖች ላይ አንተ እንደ ሳር እንዳትጎዳ እንግዲህ ሳሩኛው ነን አይደለ እንደ ሳር እንዳትጎዳ ጥንቃቄ አድርገህ ከየትኛው ዞን ወደ የትኛው ዞን እግር እየተንጠለጠልኩኝ እኔ ራሴ ዞን ሆናለሁ ወደሚለው ጥያቄ ውስጥ ነው የምትሄደው ምክንያቱም እኛም ዙሆን ልንሆን እኮ ወደ ጅቡቲ አካባቢ ላይ ሚሊተሪ ቤዝ ይሄ የባህር ኃይል ለመክፈት እንቅስቃሴ ላይ ነን ኢትዮጵያ ራሷ ከሃያላኑ ተርታ ለመሰለፍ ማለት ነው ግን እዚች ጋር የምትጫወተው ጫዋታ ነው የሚወስነው የሚል እምነት አለ መልካም እንግዲህ ተመልካቾቻችን ከአርትስ ቴሌቪዥን የተለያዩ የትመት ዳሳ ውጤቶችን አንስተን የተወያየንበት ፕሮግራማችን ነበር እንደወደዳችሁት ተስፋ እናደርጋለን ዳንኤል መኮንን ዳዊት ብርሃኑና አብነት አምራት ከካሜራ ቡድን ባለሙያዎች ጋር አብረናችሁ ቆይታ አድርገናል እስከ ሳምንት ድረስ መልካም ሳምንት ነው የምንለው ሳምንት እንገናኝ መልካም ጊዜ